ስድስተኛው አግራ ቀፍ ምርጫ ከ38 ሚሊዮን በላይ ዜጎች የተሳተፉበት 48000 በሚሆኑ የምርጫ ጣቢያዎች ድምጽ የመስጠት ሂደት የተከናወነበት ነው። ኢትዮጵያ የዳሲዮን ግድብ ሁለተኛ ዙር የውሃ ሙሌት ለታካሄድ በተዘጋጀችበትና የወጫይሎች ጣልቃ ገብነት እየተጋፈጠች ምርጫው ማከናወን ይችላልች። በስድስተኛው አግራ ቀፍ ምርጫ ላይ የወጫይሎች ተጽኖ ለማሳደር ቢጥሩም ዜጎች በከፍተኛ ንቃትና ትግስት ድምጽ የሰጡበት ምርጫ እንደሆነ የአዲስ አበባ ከተማ ነዋሪዎች ለዋልታ ቴሌቪዥን በሰጡት አስተያየት ተናግረዋል። በአለም አቀፍ ደረጃ ይኖረው ያለው ሀገራችን ላይ ያለው ጫና ቢኖርም ግን ህዝቡ የተሻለ ተረጋግቶ አንድነቱን ባሳየ መልኩ ምርጫውን ያካሄደበት ሁኔታ እንደነበርና መልካም እንደሆነ አስባለሁ። ከውጪ ተጽኖ ተጨማሪ ከውስጥም ካለው ጋር ተደምሮ አሁን ያገኘናቸው የምርጫ ሂደቶች ከፍተኛ ድል ነው ብለን እናስባለን። በዚህ ድምጽ ወደ ስልጣን የሚመጣው ፓርቲም የታላቅ ህዝብ ባለቤት የሆነችውን ሀገር ለዋላይነት ማስጠበቅ እንዳለበት ነዋሪዎቹ ይገልጻሉ። እዚህም በሀገር ውስጥ የሚታዩ ችግሮችን መፍታት እንዲሁም የዜጎች ጥያቄ መመለስ ላይ ትኩረት መስጠት የሚገባው እንደሆነም አስምረውበታል። የኢትዮጵያ ህዝብ መሪዎችን ሲመርጥ ከመሪዎቹ የሚጠብቀው ነገር አለ። ዲሞክራሲን ይጠብቃል፣ መልካም አስተዳደርን ይጠብቃል፣ ሰባዊ መብትን፣ እኩልነትን፣ ፍታዊነትን ካድሎ የጸዳች ሀገር እንድትፈጠርለት ይፈልጋል። ኮንትራት ነው ምርጫ ማለት በመንግስትና በህዝብ ማዕከል የሚደረግ ስምምነት ነው። ስለዚህ ህዝብ ከመንግስት በላይ ነው። መንግስት ደግሞ የህዝብ ውክልናን ወስዶ ህዝብ የሚፈልገውን ነገር በሚቀጥሉት 5 ዓመታት ተፈጻሚ ያደርጋል ብለን ተስፋ እናደርጋለን። ሰላም ቅድሚያ ሆኖ ሳለ በተለይ ይሄ የብሔርተኝነት ስሜት ከውስጣችን የሰረጸው እንዲወጣና ወንድማማችነት እንዲሰፍን ነው። ይሄ የዘወትር የሁሌም የግል ምኞቴ ነው። ይህ የግል ምኞቴ ደግሞ በህብረተሰቡም ቢሰፍን የሚለው አስባለሁ። ዜጎች በጋራ አንድነታቸውን ሊጠብቁና ከመጪው መንግስት ጋር መስራት የሚጠበቅ እንደሆነ ነዋሪዎቹ ተናግረዋል። የዳሴ ግድባችን አለ፣ ሌላው የተጀመሩ ፕሮጀክታችን አሉ። ማንም እኛን መጥቶ ሊረዳን የሚችል አካል ራስ ራሳችን ተረራርተን ማደግ ነው እንጂ ያለብን ከማንም መጠበቅ የለብንም። ምክንያቱም ራስን ማሳደግ እንጂ ሌላውን ብጠብቅ ምንም የሚፈይድል ነገር የለም። ስለዚህ ተቻችለን፣ ተግባብተን፣ ተስማምተን አንድነታችን አጠንክረን መቀጠል እንዳለብን ይሰማኛል። ተመራጩ ብቻ እኮ የሚያደርገው ነገር የለም። ህዝቡ ራሱ ከተመረጠው አካል ጋር ጎን ሆኖ አብሮ ካልሰራ ካልደገፈ መንግስት ብቻው ምን ያደርጋል? ምርጫ ማሸነፍ እኮ የህዝቡን ፍላጎት ጠይቆ ከህዝቡ ጋር ስራ መስራት ነው እንጂ ተመራጩ ብቻ እኔ ምንም ያመጣልኛል ብዬ አልገምትም። ግን አገር ሰላም ከሆነ መግባባቱ ካለ አንድነቱ ካለ ህዝቡ እያንዳንዱ ሰው ሩጫውን ሮጦ ለውጥ እንዲያመጣ ማድረግ ነው። ስድስተኛው ሀገር አቀፍ ምርጫ በተሳካ ሁኔታ እንደተጠናቀቀ የሚታወስ ሲሆን ምርጫ ጣቢያዎች ላይ የተጠናቀቁ የድምፅ ቆጠራ ውጤቶች ይፋ እየሆኑ ይገኛል። በምርጫ ህጉ መሰረት አጠቃላይ ውጤት የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ የሚያደርግ ይሆናል።